እንግዲህ ያለ እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። ፕሮግራማችንን እናጠቃለን ነው። ከዛ በፊት ግን ዶትሮ እንደምናደርገው ሁሉ ከአዜብ ጋር አጠር ያለ ቆይታ እናደርግና አይደል እንዴ? እነሳ ከዛ ወላ በራሷ በአዜብ ሙዚቃ እንሰነባበታለን። አዜብዬ ደህና ነሽ? እግዚአብሔር እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ያው ብዙ ነው ሙያው እንግዲህ አዜብ ሙዚቀኛ ናት፣ የማስታወቂያ ሙያተኛ ናት፣ ሜካፕ አርቲስት፣ ነጋዴ። ነጋዴ? አዎ። ሁሉንም በአንድ ላይ። አዎ። እንዴት አከብድሜ ሁሉ በአንድ ላይ? አከብድም። አሪፍ። አዎ። የትኛው ነው የጀመረሽ? የራስን ቦታ እየሰጠው ስለሆነ የምትሄደው ብዙ በመሸም ወዲህ የትኛው ትወጃለሽ? ነጋዴ እንዳለለ ነጋዴ ያው ገንዘብ ስላለ አስፈይቶ ነው ገንዘብ ስለሚያመጣ አይደል? አኪስ ባዶ አይሆንም ይባል ነጋዴ። አይ ወጣለ ሁሉንም ወጣለ ሁሉንም ስለዚህ ኦፍ ኮርስ ማባቱ ጅሩ አሰር ነው ስለም ትጅሩ ሳይለክ ምሽ ደዘው እግዚአብሔር ስለዚህ ቼ ደከመኝ ሳቲ ምንም የለም። እውነት ነው። በቅርቡ አዲስ ነጠላ ሙዚቃ ይዘሽ መጣሽ፣ ግን ከዛ ቀደም ደግሞ ሶስት ሙዚቃዎች ሰርተሻል። ሶስት አራት ስራዎች አሉ። አዎ። መቼ ነበር ያወጣሽው? ቆይቷል ይመስለኛል። አለ 9-10 ዓመት ይሆነዋል። የመጨረሻው ነው ሞስት 5 ዓመት ይሆነዋል የባሉን ይሰራ። ካጣሽ ከ5 ዓመት በኋላ ነው አሁን የወጣው ሙዚቃሽ? እንዴት ነው 5 ዓመት ሙሉ አልሰፋም ጋር በጣም አይደል? በ5 ዓመት ውስጥ ጠፍቻለሁ በጣም። በ5 ዓመት ውስጥ ያው ልጅ መጣ፣ እንደገና ደግሞ እንዳልሽ ሌሎች ስራዎች ነበሩ፣ እነሱን መስራት ነበረብኝ። ግን እነሱንም እየሰራሁኝ አልበሜን እየሰራው ነበር። ያው ሙሉ ስራ ሲሆን ትንሽ ደስ ይላል በሚለው ሙሉ ስራ እየሰራው ስለነበረ ነው። ካልበሙ የተካተተ ሙዚቃ ነው ወይስ ለብቻው አልበም ይወጣል? መዳረሻ ነው የሚሉት አልበም ሊወጣ ስለሆነ አው ከሱ ላይ ነው አሁን ቀድመን ያቀርብ። አይ መዳረሻ ነው ይባሉ አንገት ማስገቢያ እንደሌላ ቆየ ሰው። አው ቆየ ቆየ ሰው ነው። እንዴት ነው ከወጣ በኋላ ያለው የሰው አቀባበል? እግዚአብሔር ይመስገን እውነት ከጠበቅኩ በላይ ነው። እንደውም ትንሽ ራቅ ብለሽ ከነገሮች ስታዩ ያስፈራሻል፣ ግን እግዚአብሔር ይመስገን 1 ሳምንት ነው ከወጣው። በጣም አሪፍ ነው ሰው ጋር ያለው ነገር። አዎ ደስ ይላል። ለሰርግም የተዘፈነ ይመስላል ለምትወጁ ሰውም ለቅርብ ቤተሰብ ትርጉም ለምትሰጩ ሰውም ይመስላል። ምንድነው መልእክቱ? ለሁሉም ይሆናል። ምንድነው እግዚአብሔር የሰጠኝ አንተን ነው ነው ትርጉምሽ ከም ቢሆንም አረስቶ ሽልማቴ ነው አይነት ነገር ነው። በጣም ለምትወጁ ሰው ለልጅሽም ለጓደኛም ለሁሉም ነገር ይሆናል። በእነማት ሰራ? ግጥሙ ነው የሰራው ሳምሶን ሽፈራው ነው። ዜማና ቅንብሩን አሌክስ ይለፍ፣ ሚክሲንግ ሰለሞን ኃይለ ማርያም፣ ማስተር ያረጋልኝ ደግሞ ኪሮቤል ተስፋዬ ነውና አልበሜንም ሙሉን ሚክሲንግ ያረጋልኝ ሰለሞን ኃይለ ማርያም ነው። ማስተር ያረጋልኝ ደግሞ ኪሮቤል ተስፋዬ ነው። አዎ ጥሩ ቪዲዮም ተሰርቶለታል አይደል? ምስሉ በጣም ቆንጆ ነው። በጣም 16 ፊልም ፕሮዳክሽን የሰሩት ዳይሬክተር ያደረጋቸው ኤልሳቤት ፈለጠናት። በዚህ አጋጣሚ ሁሉንም በጣም አመሰግናቸዋለሁ። ያ 5 አመት የቆየሽ በዚህ እንግዲህ ተሰርቷል ማለት ነው። እንግዲህ ብሎ አሳቡ እንኳን ቆየሽ ያለኝም አለ። አሪፍ ስራ ነው እያሉ ስለሆነ ደስ ይላል በጣም። አዎ እንዴት ጀመርሽ ግን አዜብ? እንዴት ሙዚቃን ጀመረች? ወደ ኋላ አልመለስሽ። ሙዚቃ የጀመርኩት ሀረር አድግ ያለው እና ሀረር እያየው እንደ ማንኛውም ልጅ ወላጅ ባል ጊዜ ዘፍን ነበረ ና ከዛ መጣ። እዚህ ደግሞ ፋዘር ቤት የተወሰነ ጊዜ ነበርኩኝ። ከዛ ፑሽኪን ነበርኩኝ። ሞር ፑሽኪን እያለው ነው ሙዚቃ ስራ ውስጥ በደንብ የገባሁት ማለት ነው። ከዛ እያለ ቀጠለ። ትጫዋች ነበር የተለያዩ ቦታዎች ላይ በፊት ሰራ ነበረ። ክለብ ሰሪ ነበር ከናብነት አጎን አፍሪካ ሄኖክ አበበ ጋር ምናምን ሰራ ነበር። አልተቀመጠ እንደ አስፊቲ እንዴ? አዎ። ብዙ ጊዜ ጥበብ ሰዎች ይገርመኛል፣ ሀረርን ወይ ያቋታል ወይ ኖረውባታል ወይ ተወልደዋል። ብዙዎቹ አይ ቲንክ ነጻነቱም ማህበረሰቡ የሚሰጠውም ነጻነት ግልጽነቱም ወደ ጥበብ ይመራል ይመስለኛል። ብዙ ሰዎች አይደል ይገናኛሉ ብለሽ ታስቢያለሽ? አንዳንዴ አሁን አንድ ሙያ ይዘው የሚቀጥሉ አሉ። በድምጽ ከሆነ ድምጻዊ ናቸው። የማስታወቂያ ሙያተኛች ብዙ ማስታወቂያዎችን ሰርተሻል። ከነ ስራይት ፍቅሬ ከነ ሙላ አለም ጋር ብዙ ማስታወቂያዎችን እናያለን። ከዛ ደግሞ ንግዱ አለ። ሶስቱንም በአንድ ላይ ማስኬድ እንዴት ይቻላል? እንዳልኩ ነው ንግዱ ላይ በብዛት ብቻዬን አይደለሁም ባለቤቴም አለና የኔ ድርሻ ማገዝ ነው። እንዳልኩ አሁን የሜካፕ ስቱዲዮን የከፈትኩት አሁን በዚህ አመት ነው።
ወደ ትምህርት ቤትም እየቀየር ነው አሁን ኦልሬዲ ተማሪዎች እየተማሩ ነውና ቦታ ቦታ ይዛል ልክ ቦታ ሲስ ደሞ የሚያግዙሽ ሰዎች ብቻሽን አትሆኝም ያ ብዙ ሰው አለ እኔ ብቻ አሁን ስላወራሁት እንጂ በደንብ ከኋላ የሚያግዙኝ ብዙ ሰዎች አሉ ስለዚህ ለዛ ነው ያልከበደኝና ሁሉንም ስራዎች መስራት የቻልኩት አሁን እንዴት ነው ማስተጋስ ነው ጥሩ ነው አሁንም ስራውል ለሰራለሁ እኔ ባንድ ወቅት ጀምሬ ነበር ግን ሳይሳካል ይቀር አመን ሰራ ነበር ግን ፎር ሳም ሪዝን ቆመ በቃ ተውኩት በብዛት ሬዲዮ ላይ ነበር ነው የምሰራው ሬዲዮ ላይ ነው አዎ ቴሌቪዥን ላይ ጥቂት ነገሮች ሰርቻለሁ ሬዲዮ ላይ ነበር ብዙ የምሰራ ነበር አይ አሪፍ ነው አሪፍ ነው በተለይ እንደውም አሁን በጣም አሪፍ ነው ሶሻል ሚዲያውንም እየተጠቀምንበት ስለሆነ ከበፊቱ እንደውም አሁን ጥሩ የመስራት እድሎች አሉ ማስተርም እየበዛ ያድግ ነው አይ ጥሩ ስለዚህ ታዲያ አልበሙን መች እንደብቅ መች ይወጣል እንግዲህ አልበሙ ሁን እንደ እግዚአብሔር ፍቃድ ነው የሚባለው ካለውም ከጊዜውም አንፃር ይሄ በዚህ ቀን ብለህ የምትወስንበት ጊዜ አይደለም ስለዚህ እግዚአብሔር አገራችንን ሰላም ያድርግልን ከዛ በኋላ በቅርቡ ብቻ በቅርቡ ይወጣል መልካም እንግዲህ በጣም እናመሰግናለን አዚህ በጨዋታውም በጌሙም አብራን ነው ያለችው ዛሬ በጣም አዎ በመጨረሻ ማለት የምትፈልጊው ነገር ካለ ማመስገን የምትፈልጊው ካለ መጀመሪያ እግዚአብሔርን በጣም አመሰግናለሁ ባለቤቴን ቤተሰቦቼን አልበሜ ላይ እንዲሁም በኔ ህይወት ውስጥ ሆነው ለምታግዙኝ ለጓደኞቼ በዙሪያ ላላችሁ ሁሉ በጣም አመሰግናለሁ እግዚአብሔር ያክብርልኝ እወዳችኋለሁ አሪፍ ነው ያም እናመሰግናለን እንዴ እናንተም በጣም አመሰግናለሁ በእውነት በጣም እናመሰግናለን በጣም ትንሽ አይናፋርናት መሰለኝ አይደል አዚ ነው እሺ እንዴ እኔ እንጃ ያው ብዙ ደፋር አይደለሁም ብዙ ሰው ይልሻል ግን አይናፋርልሽ መሰለ አትንሽ አፈር ይያል ሰብሰብ ይያረገሽ ነው እንዴ ተቃራኒ ያ አዚም ተቃራኒ የምትባል እኔ ነው የምትለው እንጂ በጣም አርገን ነው እናመሰግነው ደግመን ደጋግመን እንግዲህ ስላገየንሽ በጣም ደስ ብሎናል እኔ በጣም ደስ ብሎኛል አዲሱ ሙዚቃ ዛሬ እኛ መድረክ ላይ ትጫወትልናል አይደል እንዴስ አዎ መጪው ለሚጋቡ የሰርግ ሙዚቃ ለምንወደው ሰውም ስለሆነ ለሚጋቡ እኛ ምንወርዳለን መጪው ለሚጋቡም ሰዎች ይገባበዙ በጣም አሪፍ በጣም አሪፍ እሽክም እሺ በነበረን ቆይታ እንግዲህ ዘና እና ፈታ እንዳላችሁ እንተማመናለን ዳግም ሳምንት ነው እንገናኘው ስለዚህ እስከ ሳምንት ቸርን ሰንብት አግራችን ኢትዮጵያን ፈጣሪ ይባርክ ሸንኮሬ መረጋ በታበባ ጅባ አባቷ ፈቅዶል እሷን ስታገባ ላይኗም ኩላች ለከንፈሯም ቴም በውበት ጥላ አለ የእሷ ማማ እሽክም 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 አበባ ሳይመሽብ የዛት ግባ እሽክም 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 አበባ ሳይመሽብ የዛት ግባ ዳሶር ተጥላ ሽብር የዛት ግባ ገና